ሰላም ሰላም እንዴት ናችሁ? የጃሮቲፕ ተከታታዮች ዛሬ የምናየው ስለ አንድ አስደናቂ አፕሊኬሽን ነው። ይህ አፕሊኬሽን ሂድን ካሜራ ነው። ምንም ሳያስነቃብን ካሜራ መቅረጽ የምንችልበት አፕሊኬሽን ነው። ያው እኛ ለምንጠቀመው ነገር እንጠቀመዋለን ማለት ነው። በጣም አስገራሚ አፕሊኬሽን ነው። እና ይህንን ቪዲዮ እስከ መጨረሻው ተከታተሉት። ቻናላችንን ሰብስክራይብ፣ ላይክ ማድረግ እንዳረሱ። ወደ ቪዲዮ እንሄዳለን። ኦኬ፣ ቪዲዮችን ይሄ አፕሊኬሽን ትገረኩበት አፕሊኬሽን ሂድን ካሜራ የሚባል አፕሊኬሽን ነው ማለት ነው። አፕሊኬሽኑ በጣም ገራሚ አፕሊኬሽን ነው። ይኸውላችሁ በቃ ምንም አያስነቀም። እዚች ጋር ስታርት የምትለዋል መንካት ነው ማለት ነው። አፕሊኬሽኑን ከተለያዩ አፕ ስቶርም ሊሆን ይችላል ከተለያዩ ሚዲያዎች ልናገኘው እንችላለን። እና ስታርት የሚለውን ስንነካው ቪዲዮ መቅረጽ ይጀምራል ማለት ነው። ካሜራ ማረጊያ መንገድ አለው። ካሜራ ከፈለግን ፎቶ ከፈለግን ማለት ነው ቪዲዮ ማድረግ እንችላለን ማለት ነው። ይህ አፕሊኬሽን በጣም ገራሚ አፕሊኬሽን ነው። ሴቲንጎቹን ማየት ትችላላችሁ። የፋይል ስም መስጠት እንችላለን። ኦዲዮ ምን ያክል ድምፅ እንዲኖረው ከፍ ይበል ዝቅ ይበል የሚለውን ማየት እንችላለን። አንዳንዴ ጋላሪ ላይ ላይወጣልን ይችላል እንትኑ ማለት ነው ቪዲዮ። እና ወደ ፋይል ማኔጀራችን ውስጥ ገብተን ዲሲኤም ውስጥ ነው ልናገኘው የምንችለው። ያው ውጭ ካልወጣለን ጋላሪ ላይ ዲሲኤም ውስጥ እናገኘዋለን ማለት ነው። ባክ ግራውንድ ካሜራ ዲሲኤማችን ውስጥ ነው ገብቶ ቁጭ ሊል የሚችለው ማለት ነው። ያው አንዳንዴ ብዙ ሰዎች ስለሚሸወዱ ነው ጋላሪ ላይ አልወጣልኝም እና አይሰራም የአፕሊኬሽን እንዳሉ። ይሰራል አፕሊኬሽኑ። ፋይል ማኔጀር ውስጥ ገብተን ዲሲኤም የሚለው ፎልደር ላይ ስንገባ ባክግራውንድ ካሜራ የሚል የራሱ የሆነ ፎልደር ቁጭ ይልልናል ማለት ነው። ተጠቀሙበት። በጣም አሪፍ አፕሊኬሽን ነው። ካሜራን በጣም ያጠራል። አሪፍ አፕሊኬሽን ነው። ቻናላችንን ሰብስክራይብ አድርጉ። በጣም የምትወዷቸው አሪፍ አሪፍ ነገሮች ይለቀቁበታል። ከዚህ በኋላ ቻናላችንን ሰብስክራይብ ማድረግ እንዳረሱ። በዛውም ያው ሳፖርት ማድረግ ነው እኛን